ኦኬ ሰላም ሰላም፣ እንዴት ናችሁ ውድ የቻናል ቤተሰቦች? እንዴት ናችሁ? ሰላማችሁ ዛ በእያላችሁ መልካም እንዲሆንላችሁ እንመኛለን። ዛሬ እንግዲህ በአዲስ ቪዲዮ ተገናኝተናል። እዚህ በፊት የተለያዩ የአይሲቲ ኮርሶችን ለቀናል። ዛሬ በፕራክቲካል መልክ ምን እንደሚመስል እያንዳንዷን ማይክሮሶፍት ወርድ ላይ 2007 2010 እና 2013 ግሬድ 7 ለሆኑ መምህራን ሲያስተምሩ ለተቸገሩ ጥርምጥን ባለች አጭርና ግልጽ በሆነች መንገድ ለማስረዳት ሞክራለሁ። ወደ ቪዲዮ እንሂድ፣ ተከታተሉ። እሺ፣ ዛሬ በባለፈው ትምህርታችን ማይክሮሶፍት ወርድ በ2016 በቲዮሪቲካል ፓርቱን ላይ አይተናል። ዛሬ የማሳያችሁ እንዴት አድርገን ከአከፋፈቱ ስፔሻሊ የከፋፈቱን 2007 እና 2007 አክቹዋሊ ያን ያህል አይከብደው 2008 እና ከዛ በላይ 10 11 16 ነው 2007 ኦፊስ እና 2010 2016 13 ማለ እንዴት አድርገን መክፈት እንችላለን የሚለው እኔ አሁን ዛሬ ማሳያችሁ በ2000 2013 ናት ማይክሮሶፍት ወርድ እንዴት እንደምንከፍት እኔ እዚች ጋር እንደሽ ቲመር ለርጋት ሉክሲስ ስታርት በተን እዚች ጋር ክሊክ እናደርጋለን። ከዛ ስክሮል ዳውን እናደርጋለን ወደ ታች ስክሮል ዳውን ማይክሮሶፍት ኦፊስ የሚለው እንፈልጋለን። ማይክሮሶፍት ኦፊስ 2013 ሂር ኢት ኢዝ ጀን አይከን እናካለን። ዜን ሊስት ይመጣል። ከሚመጣው ሊስት ላይ ማይክሮሶፍት ወርድ 2013 ኢችን ኦፕን ደብል ክሊክ እናደርጋለን። ሶ ብላንክ ዶክመንት ችን ብላንክ ዶክመንት እንዴ እናረጋታለን። ይሄ ይመጣልና ማይክሮሶፍት ወርድን በእንደዚህ አይነት መንገድ ከፈትነ ማለት ነው። አጋጣሚ ይሄ ስታርት በያሁኑ መንገድ ካልሰራልን እቺ ምን ይመስል አድርገን በሌላ መክፈት ይችላልን። ኦኬ፣ እኔ ለምሳሌ ዝም ብለን ፍሪ ስፔስ ላይ ዴስክቶፕ ላይ ሎክ ዚስ ዋን ራይት ክሊክ ዘን ኒው ሎክ ኒው እዚህ ጋር ራይት ክሊክ ኒው ብለን ይሄና ማይክሮሶፍት ወርድ 2000 ነው ማይክሮሶፍት ወርድ ዶክመንት የምትለች እሷን ደብል ክሊክ እናደርጋለን። ያው ይህን ደብል ክሊክ ስናደርገው ይሄና ሁለተኛው ስቴፕ። ይህም ካልተሳካልን ሙቭ ቱ አናዘር ስቴፕ ዊች ሚንስ ስታርት በተን እና አረን ተከታታይ እንጫናለን። ዜን ራን ኮማንድ ይመጣልን። ከዚህ ከሚመጣልን ራን ኮማንድ ላይ ሎክ ምን ብለን እንጽፋለን? ዊን ወርድ ከዚያ ችን ኦኬ ብለን ኦኬ ስንለው ምናምን ይመጣልናል። ማይክሮሶፍት ወርድን ችን ብላክ ደግሞ ዳብል ክሊክ አድርገን መክፈት እንችላለን ማለት ነው። ለጊዜው አንድ በስድስት አይነት መክፈት ይቻላል፣ ግን በሶስት ካሳያችሁ በቂ ነው። እዚህ ጋር ስታረጉት የተከፈተው ነው ያሳያችኋል። እጅንን ክሎዝ ላርጋት። እስኪ እዚህ ጋር ማይክሮሶፍት ወርድ ላይ ምን ምን ነገር ነው የሚሰራ የሚለውን መጀመሪያ ፋይል እንዴት ነው ከተከፈተ በኋላ አንድ ኮማንድ እንጽፍ። አንድ ቴክስት ከምጽፍ ከረብ ለርጋት ኢኳል ሳይን እንላለን። ፓረንት ብዙ ጊዜ የምንጠቀመው ኦፕን ፓረንታሲስ ክሎዝ ፓረንታሲስ ብለን ኢንተር ስንለው ይህ ይመጣልና፣ ከዚህ በኋላ ፋይል እንዴት ነው ሴቭ የምናደርገው? ይህ የጻፍ ነው መረጃ የጻፍ ነው ቢሆን እንዴት አድርገን ሴቭ እናደርጋለን? በቲዮሪ ፓርታችን እንዳየነው ፋይል ላይ እንገባለን። ፋይል እዚህ ጋር ይታያችን ቀረብ ለርጋት እንዴ እቺውና
فايل متلالج عندي كليك نعمله كذا مي متاو ليست لاي سيف سيفا سيلا برينت شير اكسبورت الى هنا بنفلقه بعد يستلوهن سيفا سنلو الله سيفنا سيفا اللي يونت اللاتشو صفن نورمال دوكمنت صفن سيف كارغن وارو خلطتني علي additional document جمرا save additional document كجمرا save نلو الله result كن بعد يسكونا سيفا سنلو الله كذا سيفا سديالوك بوكس لي انتنا لوكيشن اسمه رتانا لمسالي هذا بليس ميل الله زي كمبيوتر الله مثالي كمبيوتر دبل كليك ارغب كمبيوتر دبل كليك اندارغوت هي سيف اس ديالوج بوكس لا يمتل زي بي سي دوكمنت داونلود ميوزك ميل الله اكتوالي اني يفلكوت لمسالي ديسكتوب كهونه ديسكتوب لا يمرتالو بفولدر ما راك نجلاله نيو فولدر زي كمرتال كن يفلقو ندال فايل وان سلاحنا اوكي بزيون فولدر من اسايتوش فولدر نيو فولدر لولا ديسكتوب لكم نيو فولدر اوكي مسالي بكالو بلا جن بكالو اوكي تيوب لسه بكالو تيوب دابل كليك اي فولدر نيم بلا እዚህ ጋር ብዙ ከሆነ ተጠፋ አንዷ ላይ ሴሌክት አደረኩና ቢ ለምሳሌ ቢ ቢ ከሆነ ቢ እችን ዳብል ክሊክ እናደርጋለን ከዛ ፋይል ላይ ፋይሉን የስ የስ ፋይሉን ለምሳሌ አት lion tube channel sorry channel achin sim lion tube channel na actually okay finally save nilawalla am bwala igyan dandwan neger activity kaserran bwala save bilen wotan ehin close naragalle already save argana so ሴቭ ካረግነ በኋላ ቀጥታ መክፈት እስኪ ምንድነው ያለው ፎልደር ኔሙ በቃሉ ቲዩ ዳብል ክሊክ እናደርጋለን ከዛ በፊት እሺ እንድትታይ በቃሉ ቲዩ ቺነች ራይት ክሊክ ሄር ኢት ኢዝ ኦፕን ይሁንና ላይን ቲዩ ራይት ክሊክ ሄር ኢት ኢዝ ኦፕን هي سيف ارغن مكفت شان مالتنا اسكي ليلوچن لمسالي هنا نسيب باسورد نسر باسورد استكي نسر اهو هي تقامي مرجع بيهون ليلا سو اندايبن اندي ركن باسورد مناسرو مرجعچ قدم اندالخوچو فايل لا ينادالن فايل اوكي سيف اس نلالن ورتاچ لوكيشن اندن مرتوالن كذا اكتوالي بي دي اف مثلا جنكن اني مفلقو ديشكا تول است غبالو جنرال اوبشن فكذا تالي غدم password to open console 123 zigan 123 then okay again 123 setwallo arat zen min wala ndikerenan 123 bilan kemollan bohala finally save na minna kaza jinin close nilatal look jin close largat اوكي اهم بالباسورد ني اس اسكي نكفط باسورد يطيقنال ويس يطيقن ميلو تشيك ات عندنا غير فاتشو بكالو تي بي اوبن نو ولا
اتشنن دابل كليك وين اوبن نبلا عندما تايوت جيميل بارت من جمهوريا يسلا تكفتشنا اتشن 1 2 3 1 2 3 اوكي 1 2 3 كليك اوكي so this is سلازي سرطو لنا المالتنا اتشنوا لمسالي practical يزيكا جميلا جنو بيكا تابيدو يندان بوانا ለቀላቻለ እችንን ለዝጋት እና ይሄን እንደገልፈታ ቀደም እንዳልኳችሁ እቺ በቃሊቲ ምክሯን እንዳያስስታችሁ ተከፍቶ እንደሆነ እንብላችሁ እንዳትሰሰቱ እችን ኦፕን ላርጋች እችንም ላይን አት ለዩቲዩብ ቻናል ምትሮ ፋይል ነው ልክፈታት ዳይሬክት መጣ ለምን መጀመሪያ ከፍቼው ስለላ سو من مرق اللبي بباسورد تسرول لزقاو هين هين لزقاو عندك قال لك فتات سكال فتانو درس بتككل يسار دابل كليك كي اوبلر كو اتشن دابل كليك ار اوبلر باسورد ما تايق على تهو بتككل يسار قدم سلا تكفته هين يمو نو مش ها برغراتش لاي بتشون اهون انتر ذا باسورد اوبن فايلز ميلال لمثالي قدم يسطن هاند ሁለት 3 ከዚያ ኦኬ እንበለው አሁን ይጠይቃል 1 2 3 ኦኬ ማለት እንደዚህ አይነት አርገን ማሰር እንችላለን ይህንስ ለመፍታት ብንፈልግስ እያንዳንዱ ሰው እንዲያየው እንዲጠቀመው ብንፈልግስ አሁን የሰጠነው መልሰን ማጥፋት ማለት እሱን ለመስራት በጣም ቀላል ስቴፕ ነው እቺኛውን ፋይል ላይ እንገባለን ሴቫስ እንገባለን ኮምፒውተር ሚሊዮን ዳብል ክሊክ እናደርጋለን ከዛ ጀነራል ላይ ገብተን ጀነራል ላይ ቺን ጀነራል ላይ አሮን እንነክተን ጀነራል ኦፕሽን ከዛ እነዚህን የመጡትን ዲሊት የተጻፉትን ዲሊት ዘን ኦኬ ፓስወርድ ይሰጥ ነው ማለት ነው ዘን ኦኬ እንላለን ፋይናሊ ሴቭ እናደርጋለን እንጠብቀዋለን የመጨረሻ ላይ እንዘጋለን ቺንም እንዘጋለን ሪፍሬሽ እናደርጋለን ከዛ ይሎክ ዚሶ በካሉቲ ሚሊዮን ከፍተን ነው ዳብል ክሊክ ከዛ እንትን ነው ሁሉ ባላት ዳይሬክት ከፍተን ነው ኦኬ ይሄን ይመስላል እንግዲህ በቀጣይ ቪዲዮ ደግሞ አሪፍ አሪፍ ቪዲዮችን እንለቃለን ያው ፕሊስ ላይክ ሰብስክራይብ አድርጉ ቻናላችን ቀጣይነት እንዲኖረው እንላለን ሐሳብ አስተያየት ካላችሁ በኮሜንት ላይ አስቀምጡልን ለዛሬው እናመሰግናለን ባይ ባይ